ስም ወወልድ ወመንፈስ ቅዱስ አህዱ አምላክ በዛሬ ሁለት በፍትህ መንፈሳዊ አንቀጽ አምስት ቁጥር 164 ድንጋጌ መሰረት ከጥቅምት 12 ቀን 2017 ዓ.ም ጀምሮ የሚካሄደው የቅዱስ ሲኖዶስ ምላተ ጉባኤን ምክንያት በማድረግ ብፁ ወቅዱስ አባታችን የመክፈቻ ንግግር ምላተ ጉባኤው በዛሬው እለት በይፋ የተከፈተበት እለት ነው ከዚሁም ጋር አያይዞ በቋሚ ሲኖዶስ ተዘጋጅቶ በቅዱስ ሲኖዶስ ጽፈት ቤት ተመርተው የነበሩትን ለምላተ ጉባኤ ሊቀርቡ የሚገባዎችን አጀንዳዎች እንደ መነሻ ለምላተ ጉባኤ አቅርቦ ምላተ ጉባኤው በህገ ሲኖዶሱ መሰረት ከሲኖዶሱ አባላት ሰባት ብጽዋ ሊቃነ ጳጳሳት ተመርጠው ለምላተ ጉባኤ አጀንዳ የሚሆኑትን ተጨማሪ መወያ አጀንዳዎችን እንዲጨምሩ እንዲያስተካክሉና ቅደም ተከተሉን እንዲሰሩ ምላተ ጉባኤው በሰየመው መሰረት በዚሁ መሰረት የብጽዋ ሊቃነ ጳጳሳት ለምላተ ጉባኤ መወያ አጀንዳ የሚሆኑትን ከተራ ቁጥር አንድ እስከ ሀያ ስምንት ያሉትን አዘጋጅተው ለምላተ ጉባኤ አቅርበዋል ምላተ ጉባኤውም በከሳቱ ውሎ እነዚህን ሀያ ስምንት አጀንዳዎች መነጋገር አድርጎ በዛሬ ሁለት አጽድቋል አጀንዳውን ካጸደቀ በኋላ ወደ መጀመሪያው አጀንዳ ገብቶ የብጽ ቅዱስ አባታችን የመክፈቻ ንግግርን በመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ባለችበት ሁሉ የስራ መመሪያ ሆኖ እንዲተላለፍ ምላተ ጉባኤው በዛሬ ሁለት ወስኗል በነገ ውለት ደግሞ የቅዱስ ሲኖዶስ ምላተ ጉባኤ የቅዱስ ሲኖዶስ ልልናና ህልውናን በተመለከተ አርባ ሶስተኛው አጠቃላይ ሰበካ ጉባኤ የአቋን መግለጫን በተመለከተ አገራዊ ሰላምና የቤተክስ አንድነት በተመለከተ ና ሌሎቹንም በቅደም ተከተል የተቀምጡትን አጀንዳዎች በቅደም ተከተላቸው በነገ ውለት እንደሚነጋገርባቸው ይጠበቃል የዛሬ ውሎ በዚህ ነው የዋለው የምላተ ጉባኤው